ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ባለፈው የሉቃስ ትምህርታችን ያቆምነው እንግዲህ ምዕራፍ 3ን እንማራለን ብለን ሁለቱን ምዕራፎች ባለፉት ትምህርቶች ተምረናቸዋል። አሁን ከምዕራፍ 3 ተነስተን ደግሞ የምንችለውን ያህል እናነሳለን። እንግዲህ ጌታችን ኢየሱስ ክርስቶስ ቸሩ መድኃኔዓለም ይላል በመጨረሻው በምዕራፍ 2 የመጨረሻው ቃል ላይ ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። ያ እንግዲህ እግዚአብሔር ልጁን ያከበረውን ከሶስቱ አካል አንዱ የሆነውን ወልድን በሞገስ በፍቅር በክብር በእውነት በጥበብ ሁሉ ያሳድጋል። ያ ቃሉን ለመፈጸም ይከናወን ነበር። እንግዲህ ያንን ብለን ነው ያቆምነው። ምዕራፍ 3 ላይ ግን ጢባሪዮስ ቄሳርም በነገሰ በ15ኛይቱ ዓመት ጴንጤናዊ ጲላጦስም በይሁዳ ሲገዛ፣ ሄሮድስም በገሊላ የአራተኛው ክፍል ገዢ፣ ወንድሙ ፊልጶስም በጡሪያስ በጥራኮኒዶስም አገር የአራተኛው ክፍል ገዢ፣ ሊሳኒዮስም በሳቢላኒስ የአራተኛው ክፍል ገዢ ሆኖ ሳሉ፣ ሐናና ቀያፋም ሊቀ ካህናት ሳሉ፣ የጻፍት ፈሪሳውያን አለቆች ማለት ናቸው። የእግዚአብሔርም ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። እንግዲህ የዮሐንስን ጽንሰትና ውልደት ከዚህ በፊት ተምራችሁታል፣ ሰምታችሁታል። በነቢዩ በኢሳይያስ ቃል የመጽሐፍ ቃል ማለት ነው፣ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮኸው ሰው ድምፅ አዘቅቱ ሁሉ ይሙላ፣ ተራራው ኮረብታውም ሁሉ ዝቅ ይበል፣ ጠማማው የቀና መንገድ ይሁን፣ ሸካራውን መንገድ ትክክል ይሁን፣ ስጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ ብሎ እያለ እየጮኸ ይመሰክርና ያስተምር ዘንድ ይህ ቃል ቀድሞ ተነገረ። ስለማን? ስለ እግዚአብሔር፣ ስለ ቸሩ መድኃኔዓለም። በቃ ይሄ የጠፋው ዓለም ሁሉ ይስተካከል ነው። ይህንን ምስራች ለመንገር ደግሞ ዮሐንስ ነው እግዚአብሔር የቀባው፣ ይህንን እንዲናገር ማለት ነው። ይህንን እንዲያደርግ ለእግዚአብሔር እንዲያመቻች ስራውን ለቸሩ መድኃኔዓለም መንገዱን እንዲያስተካክል ቀድሞ የላከው የእግዚአብሔር ባሪያ ተብሎ እንደተጻፈ ይላል። ለኃጢአት ስርየት የንስሐን ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው አገር ሁሉ መጣ ይለናል። ማ? ዮሐንስ። ስለዚህ ከእርሱ ሊጠመቁ ለወጡት ሕዝብ እንዲህ ይላቸው ነበር። ይህን ትምህርቱን እየሰሙ እንጠመቅ እያሉ ለሚያስቸግሩት ሁሉ ምን ይላቸው ነበር? እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? አያችሁ፣ የእፉኝት ልጆች እኮ ነው ያላቸው። የክፉ ሥራዎች ሁሉ ምሳሌ እባብ፣ እፉኝት ማለት እባብ ነው። የእባብ ልጆች እኮ ነው ያላችሁ። ማን ነው ከሚመጣው ቁጣ እንድትሸሹ የመከራችሁ እኔ ጋር ወደ እኔ እንድትመጡ? ይሁን ጥሩ እንግዲህ ለንስሐ የሚገባ ፍሬ አድርጉ። ይህንን ቃል ልብ ብላችሁ ሰው ለንስሐ የሚገባ ፍሬ ማድረግ ካልቻለ፣ በልቡም በሐሳቡም በነፍሱም ካልተለወጠ፣ በትክክል በእግዚአብሔር ፊት ወድቆ ንስሐ ካልገባ፣ እንደው ለይስሙላ ብቻ ንስሐ ገባሁ እያለ ከሚያፌዝ ከሚያላግጥ፣ በትክክል ለንስሐ የሚገባ ፍሬ አድርጉ፣ በተግባር የሚገለጽ ንስሐ ማድረግ እንደሚገባን ይቺ ቃል ራሷ ትመክረናለች። አብርሃም አባት አለን ማለትን አትጀምሩ፣ እኔ ፊት መታችሁ ይህንን አትኮራሩበት ነው እኮ ያላቸው። ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁና። አዎ፣ እዚህም ዛሬ የገጠመን ይሄ ነው። የተዋህዶ ልጅ ነኝ፣ የኦርቶዶክስ ልጅ ነኝ፣ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ልጇ ነኝ፣ አባል ነኝ፣ ምዕመን ነኝ። አዎ ነህ፣ ልክ ነው። በዚህ አትኩራራ። በግብር ግን መሆንህን አረጋግጠው። በግብር በተግባር እንደ ቃሉ ኖረህ እንጂ እንዲሁ በወሬ በምላስ አይደለም፣ በተግባር የሚገለጽ እምነት ሲኖርህ ነው። ስለ እምነት እንግዲህ ብዙ ተምራችኋል፣ ጀምረናል፣ ገና ብዙ እንማራለን ግን
እምነት በተግባር ሲገለጽ ነው። ያልተገለጸ በተግባር ያልተገለጸ እምነት በራሱ ሙቷን ነው፣ ሙት ነው። የላችሁም፣ በቃ የላችሁም። አሁንስ ምሳር ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ሰማችሁት አይደል? ይኸውላችሁ እንግዲህ በሄዳችሁበት ቃል ሁሉ በእግዚአብሔር ቃል ውስጥ ሁሉ ሕይወትን፣ መዳንን፣ ብርሃንን፣ እውነት ትሰማላችሁ በአንድ በኩል፣ በሌላ ደግሞ ጥፋትን፣ ሞትን፣ እሳትን፣ ጨለማን ይህንን ትሰማላችሁ። ምርጫ እግዚአብሔር ገና ከመጀመሪያው ምርጫ ነው ያስቀመጠው። ምርጫ ነው ያስቀመጠው። ምረጥ፣ ደስ ወዳለ እጅን ስደድ ነው ያለው። ዛሬም እኛ ይህንኑ ስናስተምራችሁ እኮ በምርጫ ነው። የኢትዮጵያ ዓለም ብርሃን ቤተሰቦች እውነተኞች ሁሉ መርጠው እኮ ነው ብርሃኑን፣ እውነቱን፣ ሕይወትን፣ ውሃውን፣ በጎውን፣ መልካሙን፣ እግዚአብሔር የሚወደውን መርጠው ነው የቆሙት። ክፉ አድራጊዎች ደግሞ ምክር የማይሰሙ ደግሞ እሳቱን፣ ጨለማውን፣ በቃ ጥፋቱን፣ እነዚህን ነው የመረጡት። በምርጫ ነው እንግዲህ፣ ምርጫ ነው የምትሰሙት። ዓለም ሁሉ እኛን ሲቃወም መርጦ ነው፣ ወደ እኛም ሲመጣ መርጦ ነው። በምርጫ ነው እግዚአብሔር ሁል ጊዜ ዘመናቱን ሁሉ ሲያከናውን፣ ምረጥ። ይኸው ሕይወትም ሞትም በፊትም ሁለቱም ቆመዋል፣ መርጠ እጅን ስደድ ነው ያለ። ሕዝቡም አለ እንግዲህ ቃሉ እንግዲህ ምን እናደርግ ብለው ይጠይቁት ነበር። መልሶም ሁለት ልብስ ያለው ለሌለው ያካፍል፣ በተግባር እምነታችሁን ፈጽሙ ነው እያለ ያለው እሱ። ምግብም ያለው እንዲሁ ያድርግ ይል ነበር። ቀራጮችም ደግሞ ሊጠመቁ መጥተው መምህር ሆይ ምን እናደርግ አሉት። ከታዘዘላችሁ አብልጣችሁ አትውሰዱ። ይኸው ወገኖች፣ ይሄ በጣም ያስደንቃችኋል። ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። ከሚያስፈልጋችሁ ለልብሳችሁ፣ ለምግባችሁ፣ ለሚያስፈልጋችሁ ነገር ከሚበቃችሁ በላይ አትሰብስቡ፣ አታግበስብሱ፣ አትውሰዱ፣ ለሌላው ስጡት። ጸሐፍት፣ ፈሪሳውያን፣ የዘመናችን አለቆች፣ ሕንፃ የምትሰሩት፣ ፎቅ የምታከማቹት፣ ገንዘብ በባንክ የምታጉሩት፣ ይህ ሁሉ የምትሰበስቡት ሁሉ ለምናችሁ ነው? የትኛውን ሆድ ልትሞሉበት ነው? ምን ልትለብሱበት ነው? ምን ልታደርጉት ነው? እናንተ ቀድማችሁ መንኩሰናል፣ ሞተናል ያላችሁ ሰዎች አይደላችሁ? እስቲ መዝኑት፣ ራሳችሁ መዝኑ። ምን እናደርግ? ዮሐንስን ሲጠይቁት ምን እናደርግ? ይበቃሃል፣ ይኸው እኔን አታየኝም? በቃ ምበላው ካለኝ፣ ምከልለው ልብስ ካለኝ፣ በቃ ይሄ ጉደል እንጂ የዕለቱን ካገኘው እኔ ምን አስጨነቀኝ? ይህም ብላችሁ አይደል ዓለምን ንቃችሁ አልነበረም እንዴ? ይሄንን ምክር እስቲ ወደ ራሳችሁ ይዩት። ጭፍሮችም ደግሞ እኛ ደግሞ ምን እናደርግ ብለው ይጠይቁት ነበር። እርሱም በማንም ግፍ አትስሩ። ሰምተሃል? የዛሬ ታጣቂ፣ የዛሬ ፖሊስ፣ የዛሬ ደህንነት፣ የዛሬ ዳኛ፣ የዛሬ ፖለቲከኛ፣ ምን እናድርግ? መቼም ማለት አይቀርም ምን እናድርግ፣ እንደው ክርስቲያን ነኝ ካልክ ምን እናድርግ ብለህ ልጠይቅ ትችላለህ። ምንድን ነው ያለው እግዚአብሔር? በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁም ይብቃችሁ። የግቡ አለቆች በደሞዝ ብቻ የምትኖርነህ? አሁን ግፍ አሰራም። ስንቱን የተጨፈጨፈው ዛሬ በኢትዮጵያ ምድር ላይ። ይህን ቃል ስትሰሙት አሁን እውነቴን የኢትዮጵያ ዓለም ብርሃን ቤተሰቦች እናንተ ራሳችሁ ምስክር ናችሁ። እንግዲህ የሚሰራውን ታዩታላችሁ። ይጠይቃሉ ግን አያደርጉትም እኮ። ሕዝቡም ሲጠብቁ ሳሉ ሁሉም በልባቸው ስለ ዮሐንስ ይህ ክርስቶስ ይሆንን ብለው ሲያስቡ ነበር። እውነቱም ምክሩም ከመስማት ይልቅ ስለ ማንነት። እኛም አሁን የገጠመን ይሄ አይደለም ወገኖቼ? እንዴ ይሄ ትምህርት አሁን ይሄ ቴዎድሮስ ነኝ የሚለው ወይም ደግሞ ይሄ ማን ነው? ዝም ብለው እንዲህ ነው ይሉታል፣ እንዲያ ነው ይሉታል። ምን አዛዛዛዛ ጋር ምን አስኬደ? እውነት ካለ በቃል ውስጥ እውነቱን ጨብጥ።
ከሌ ማን ነው? ከሌ ምንድን ነው? ምንድን ነህ? ማነህ? የሱን ዘር ማንዘር መነሻው መድረሻው በቃ መረጃ ሰብሳቢ ምን ያረግልሃል? ምን ይጠቅማል? ከሱ የሚወጣው ቃል አሁን እኔ ከመናገረው ቃል የሚጠቅምህ ካለ ያንን መዝናት ይዝም የሚያድንህ ያ የእግዚአብሔር ቃል ነው የሚያድንህ እንጂ እኔ ማንም ሆንኩ ማንም ላንተ እኔ ምንድን ነኝ? አዳኝህ ነኝ? ሕይወትም ሰጠህ ነኝ? ነፍስህን የምታደግ ነኝ? አይደለሁም። እኔ አንድ ተራ መልእክተኛ ነኝ። በቃ ተራ አገልጋይ ነኝ። እግዚአብሔር እጣ ደረሰብኝና እግዚአብሔር አገልግል አለኝ። እሺ፣ ምፈራው ምወደው ማከብረውን አምላኬ እምወዳት ማከብራት እጅግ እምወዳት እናቴ ምታመንባቸው ቅዱሳን ሊቃነ መላእክት የመከሩኝን ያዘዙኝን ንገር ያሉኝን አደርጋለሁ። ለምን? ነፍሴን ለማዳን ታዝዤ ለመገኘት ነገ ከጥፋቱ ለማምለጥ ደግሞም የችን የዘላለም ሕይወት እንኳን እንደማንም ታናሽ እንኳን ሰው ሆኜ እዛች እንድገባ በቃ ስለ ነፍሴ ነው። ምን ምጮኸውም ምለፈልፈውም ለዛ ነው። ስለ ሌላው አንተ ስለምትመረምረው እሱ ጊዜው ሲመጣ ሲደርስ ያኔ እውነቱ ይገለጽ። እኛ ምን አገባ ነው? በሰዓቱ እውነቱ ይገለጽ የለም እንዴ? ምንም እኮ ጨለማው ተደብቆ የሚቀር ነገር የለም። ወደ ብርሃን የማይወጣ ነገር የለም። ወደ ብርሃን ይወጣል ሁሉ ነገር። ማንም ተሸፍኖ የሚቀር ነገር የለም። ከዚህ ምርመራው ምን ያስፈልጋል? በቃ ክርስቶስ ነው? ማን ነው? ሙሴ ነው? እንዲህ ነው እያሉ ስለ ዮሐንስ እሱ ትምህርት እያስተማራቸው ትምህርቱን ከማድመጥ ይልቅ ስለ እሱ ማንነት ይመረምራሉ። እኔስ በውሃ ጠምቃችኋለሁ፣ ነገር ግን የጫማውን ጥፍር መፍታት ከማይገባኝ ከእኔ የሚበረታ ይመጣል። እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል። ስንዴውንም በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥላል አላቸው። ይሄ ነው አሁንም እያልናችሁ ያለ ነው። መድኃኒታችን ቸሩ መድኃኔዓለም መድኃኒታችን ኢየሱስ ክርስቶስ ይህንን ነው የሚያደርገው። ፍርዱም ሰዓቱም ይኸውም ጊዜውም ይሄ ነው። ስንዴው ወደ ጎተራ ነው። ስንዴው መልካሙ ወደ ትንሣኤው ይሻገራል። ጎተራው የሰላሙ ጊዜ፣ ጎተራው መልካሙ ዘመን፣ መጽናኛው ዘመን ነው። ገለባው ደግሞ ይሄ የምታዩት ሁሉ የሚግበሰበሰው በሙሉ ለእሳት ምን ይደረግ እንግዲህ። ስለዚህ ሕዝቡም በብዙ ሌላ ምክር እየመከራቸው ወንጌልን ይሰብክላቸው ነበር። የአራተኛው ክፍለ ገዥ ሄሮድስ ግን ስለ ሄሮድያዳ፣ ስለ ወንድሙ ስለ ፊልጶስ ሚስትና ሄሮድስ ስላደረገው ሌላ ክፋት ሁሉ ዮሐንስ ስለገሰጸው፣ ይህን ደግሞ ከሁሉ በላይ ጨምሮ ዮሐንስን በሆኒ ያገባው መከራ ተቀበለ። እንግዲህ ዮሐንስ ይሄ ነበረ። ፊት ለፊት ተናጋሪ ነው፣ እውነትም መስካሪ ነው። አይ ወደ ኋላ አይልም እና ያንን አቋሙን በመቃወም ወህኒ ከተተው፣ አሰሩት። ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ይኸውላችሁ ሕጉን ፈጸመ። ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅም ከሰማይ መጣ። አያችሁ፣ አብ ወልድን አከበረው፣ አብ ወልድን ከፍ አደረገው። ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር። እንደመሰላቸው ዮሴፍ ልጅ ሆኖ የኤሊ ልጅ እንደመሰላቸው ማለት ለነሱ እንደመሰላቸው ነው፣ ግን በዮሴፍ ስለሚጠራ ማለት ነው። ዮሴፍ ልጅ ሆኖ የኤሊ ልጅ፣ የማቲ ልጅ፣ የሌዊ ልጅ፣ የሚልኪ ልጅ እያለ ወደ ኋላ ይሄዳል። ይሄ የዘር አቆጣጠር እንግዲህ የዮሴፍን ልደት ሲያመጣ ነው፣ ሲያጠይቀን ነው። ይህንን ሁሉ ስንዘረዝር ከምንውል እንለፈውና ወደ ምዕራፍ አራት ዘለቅ እንበልና እውነቱን ሌላውን ቃል እንይ። ምዕራፍ አራት ኢየሱስን መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። እንግዲህ በመንፈስ ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። በእነዚያም ቀኖች ምንም አልበላም፣ ከተጨረሰም በኋላ ተራበ ይለናል። ይህ እንግዲህ ብዙ ጊዜ አብይ ጾምን የምንጾመው ይህንን
የጌታን ሥራ እኛም ልጆቹ ለመፈጸም ነው። ያንን 40 ቀን ጾማለን። እንዳውም አባቶች በደነገጉት መሰረት 15ቱ ቀን ተጨምሮ እኛ ምን ጾመው 55 ቀን ነው። አግባቡም ይሄ ነው። በአባቶቻችን የተደነገገ ሕግ ነው። መነሻው ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው 40 ቀን ነው። አባቶቻችን ደግሞ ጾም በመጨመሩ ወገኖቼ ክብር ነው፣ ትርፍ ነው፣ በረከት ነው እንጂ ጉድለት የለውም። ከአርባው ቀን ሲቀንሱት ከአምሳ አምስቱ አባቶች ካቆሙት ብንቀንሰው ግን ማጉደል እንጂ ከመቀነስ የሚገኝ ትርፍ የለም። ከመቀነስ የሚገኝ ትርፍ የለም። ጾምም ከመቀነስ የሚገኝ ትርፍ የለም። በመጨመሩ ጾምን በመጨመር ግን የሚገኝ በረከት መልካም ነገር እንጂ ጥፋት የለም። እንግዲህ ዲያብሎስ ይህንን ጾም በጾመበት ሰዓት ፈተነው ጌታችን መድኃኒታችን ኢየሱስ ክርስቶስን። የእግዚአብሔር ልጅ ከሆንክ ይህንን ድንጋይ እንጀራ ሁን ብለህ እዘዝ አለው። ኢየሱስም ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ይለኛም ነው መብል ብቻውን ትርጉም የለው። ለነፍሳችን የእግዚአብሔር ቃል ያስፈልጋታል። ዛሬ ይህን ትምህርት የምንሰጠው ሁሉ ለነፍሳችን ምግብ ስንል፣ ዲያብሎስም መልሶ ረጅም ወደሆነ ተራራ አውጥቶ የዓለምን መንግሥታት ሁሉ በቅጽበት አሳየው። እንግዲህ ወደ ዓለም አደለ የተጣለው፣ የዓለሙም ገዥ እኮ ተብሏል ዲያብሎስ። ስለዚህ ነው ዲያብሎስም ይህን ሥልጣን ሁሉ ክብራቸውም ለእኔ ተሰጥቷል፣ ለምወደውም ለማንም እሰጠዋለሁና ለአንተ እሰጠሃለሁ አለ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ኢየሱስም ቸሩ መድኃኔዓለም መልሶ ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ይሄ ነው እርሱንም ብቻ አምልክ ነው። ልብ በሉ፣ ወደ ጠንቋይ የምትሄድ የአምላክ ያክል ሰውን የምታመልኩ ሰዎች ሁሉ ልብ ብላችሁ አድምጡ። አምላክን ብቻ ታመንበት። የሚመለክ እግዚአብሔር ብቻ ነው፣ አብ ወልድ መንፈስ ቅዱስ የሚመለክ የፈጠረህ ያዳነህ ያቆመህ ያኖረህ እሱ ብቻ ስለሆነ እሱ ነው የሚመለክ። እሱ ያከበራቸውን ነው የምታከብረው። እሱ የወደዳቸውን ነው መውደድ ያለብህ። እሱ የሚሰማቸውን ነው ለእነሱም እንዲያማልዱህ እንዲረዱህ የምታደርገው። እውነቱ ሁሉ ግልጽ ሊሆንልህ ይገባል። እግዚአብሔር ብርሃኑን አልሸፈነም፣ ግልጽ ብርሃን አድርጎ ነው ያሳየ። ወደ ኢየሩሳሌምም ደግሞ ወሰደው፣ በመቅደስም ጫፍ ላይ አቁሞ ይጠብቁ ዘንድ መላእክትን ስላንተ ያዘልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሷል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆነ ከዚህ ወደ ታች ራስህን ወርውር አለው። ኢየሱስም መልሶ ጌታ አምላክን አትፈታተነው ተብሏል አለው። ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ። ይህ ነገር እንግዲህ ወገኖቼ ብዙ ጊዜ እግዚአብሔርን እናመልካለን የምንል ሰዎች አንድ የምንስተው አሰራር አለ። እግዚአብሔር ያውቃል እያልን ዓይናችን እያየ ሕሊናችን እየመዘነ የሚመዝን አይምሮ ሰጥቶናል። ከፊታችን ያለው ክፉ ነገር፣ መጥፎ ማሰናከያ ነገር ፊታችን መኖሩን እያወቅን እግዚአብሔር ያውቃል ብለህ በዛ በክፉ ነገር ላይ ብትሄድ እግዚአብሔርን እየተፈታተንክ መሆንን ልታውቅ ይገባሃል። ጎርፍ ሞልቶ ውሃው ሞልቶ አፍንጫው ድረስ ያም ውሃ አንድ ሰውን እንደሚወስድ አይምሮ ያውቃል። ጫፉ ላይ ቆመ እግዚአብሔር ያድነኛል ብለው ጎርፍስ ብትገባ ያ ጎርፍ ይዞ ይሄዳል። ለምን? ህሊና አለህ፣ ክፉና በጎን ትለያለህ፣ የሚመዝን አይምሮ ሰጥቷል። ያ አደጋ እንደሚያደርስብህ ታውቃለህ። ስለዚህ ከዛ ከአደጋ ራስን ቆጥበህ ቆመ ውሃው ካለፈ በኋላ ችግሩ ካለፈ በኋላ መሄድ ስትችል መታገስና መጠበቅ ስትችል በገዛ ራስህ እግዚአብሔር ያውቃል ብለህ ዝም ብለህ በድፍረት ብትሄድ በራስህ በተሰጠ አእምሮ ባለመጠቀምህም ባለመመዘንህም እግዚአብሔርን ስለተፈታተንከው ትቀጣበታለህ። ይህ ትምህርት አሁን በአሁኑ ዘመን ብዙ ሰዎች ራሳቸው እያጠፉ መከላከል የሚገቡትን እግዚአብሔርን ምናልባት እንኳ ለምን ያልሆነም ብላችሁ ልትሉ የምትችሉት ቢኖር
ከናንተ የተሰወረ አደጋ፣ ከናንተ የተሰወረ ጥፋት፣ የዲያብሎስ ሽመቃ፣ ሌሎች ማሰናከያዎች ካሉ እውነተኛ እግዚአብሔር ወዳጅ ከሆንክ እግዚአብሔር ይጠብቃል። ለምን? አይምሮህ አያየው፣ አይመለከተውም፣ አያስተውለው። ስለዚህ እግዚአብሔር ደግሞ ያንን የተሰወረ ነገር ልጁን እንዳያሰናክልበት ይጠብቃል። ይሄ ነው። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለችው አገር ሁሉ ዝና ወጣ። እርሱም በምኩራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ይሄ እንግዲህ እውነት ሲገለጽ ይሄ ነው። ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩን የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በሌ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል። አያችሁ፣ የኢሳይያስ ትንቢትን መፈጸሙን ለማስረገጥ አንድምታውንም ለመግለጽ ይህንን ቃል እንዲወጣና እንዲነበብ አደረገ ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። ለምን? ይህ ቃል እየተነበበ ነበረ ማለት ነው። እና የጊዜውን መፈጸም እየነገራቸው ማለት ነው። የጊዜውን መፈጸም እየነገራቸው እሱም የዚህ ትንቢት መፈጸሚያ መከናወኛ መሆኑን እሱ ራሱ ጌታ መሆኑን እየነገራቸው ነው፣ እየጠቀሰላቸው። እንግዲህ ካላስተዋሉት ምን ይደረግ ነው እንጂ እውነቱ ይሄ ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመረ አላቸው። በቃ ሁሉም ይመሰክሩልን ነበር። ከአፉም ከሚወጣው ከጸጋው ቃል የተነሳ እየተደነቁ ይህ ዮሴፍ ልጅ አይደለምን ይሉ ነበር። እንግዲህ ልደቱን ነው እነሱ የሚያስቡት፣ የሥጋ ሐሳቢዎች ስለሆኑ ምን ያደርጉ። እግዚአብሔር እኮ ልብን ካልለወጠ፣ ልብን ካልለካ ወደ እውነት መሄድ እኮ በጣም አስቸጋሪ ነው ወገኖቼ። እንዳላበዛባችሁ በዚህ ትምህርቱን እንክታውና አጠር ብላ ማሳሰቢያ ብዙ ሰዓቱን ስለወሰደ ይቺ ትምህርት ደግሞ በትንሹ እየጣፈጠች ብትቆም ይሻላል። በሚቀጥለው ሙሉውን ሰፋ አድርገን እንማራታለን እና እዚህ ላይ እናቁመው። እንግዲህ ወገኖቼ፣ እግዚአብሔር ቤተሰቦች፣ በትምህርቱ ብዙ እንደምትጠቀሙበት እግዚአብሔርም በዚህ በሚሰነዘረው ትምህርት ውስጥም እንደሚናገራችሁ እንደሚያስተምራችሁ እርግጠኛ ነኝ። ብዙም በዚህ እንደምትጠቀሙበትም እግዚአብሔርም ደግሞ ልባችሁንም አእምሯችሁንም የሚገዛውን ማጽናኛ ሁሉ እንደሚያደርግ እረዳለሁ። በማስተዋል ስለሰማችሁኝ እግዚአብሔርን አመሰግናለሁ፣ እናንተንም አመሰግናችኋለሁ። ማሳሰቢያ ለሰማችሁ ደግሞ እድሉ ለገጠማችሁ ምናልባትም ላልወደዳችሁትም እሱ ችግር የለውም፣ ላልወደዳችሁትም አትስሙ። ወዳችሁ ላደመጣችሁት በተለይ ለዋላውም ያዳም ዘር ሁሉ የመጨረሻዋን ማሳሰቢያን ግን ብትጠቀሙባት ትጠቅማችኋለች። ባትጠቀሙባት ደግሞ በጣም በጣም ትጎዳችኋለች። በፍርድም ሰዓት ምስክር ሆና ትመጣባችኋለች። ይህ ቃሌን በዚች በመጨረሻ ባችን ትምህርት ስዘጋ እናገራለሁ። ስለሰማችሁኝ አመሰግናችኋለሁ። ኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅኖች፣ የዋህ ትሑቶች ሁሉ እግዚአብሔር ይባርካችሁ። ከእግዚአብሔር የሆነውን እውነት ለመስማት ልባችሁን ስላቀናችሁ ሁሉ አሁንም እግዚአብሔር በዘመን ሁሉ እናንተን አክብሮ ባርኮ ቀድሶ አጽንቶ በቃሉ አበርትቶ ይጠብቃችሁ፣ ይባርካችሁ። በውስጣችንም ስላለው መታዘዝ እርስ በርስም ስላለን ፍቅር ሁሉ ጸንታችሁ ስለቆማችሁ ሁሉ አሁንም ፍቅራችሁን አበርቱ። አሁንም መታዘዛችሁን አበርቱ፣ አጠንክሩ፣ ተሳሰቡ፣ ተዋደዱ። በክፉ ዘመን ፍቅራችን ሊበረታ ይገባል። በክፉ ዘመን ልንተሳሰብ ይገባል። በትዕዛዙ ላይ ጥብቅ አቋምና ጽኑ
ጽናት ሊኖረን ይገባል። ለዚህ በርቱ፣ እግዚአብሔር ያበርታችሁ። አሜን። ደካማ እምነቴ